ناشنالون لمن እንደዚህ እንደተደረገ ተነጋግረን ነበር የሚወጡት አሁን ግን እኔ ከሚዲያ ላይ ነው ያየ እና ሰርፕራይዝ ነው የሆነብኝ what's going on inside there ምንም የምናቀው ነገር የለም ለኔ የአገራችን የፖለቲካ ፓርቲዎች የመጫወቻ ምህዳሩ የሚታወቅ ነው በጣም አስቸጋሪ ነው በጠባብ መስፈርት ውስጥ ነው እየታለፈ ያለው እንደው ያድርገውና የጋዛው ጦርነት ቢቋጭ ጋዛን ማን ያስተዳድራል በሚል ርዕሰ ጉዳይ ላይ የተመካከሩት ኔታንያሁና ብሊንከን ሐማስ ጋዛን እንዲመራን ፈቅድም በሚለው ዙሪያ ከስምምነት ከፍ ያለ መግባባት ላይ ስለመድረሳቸው ነው የተሰማው ጋዛን መልሶ ለመገንባትም ምዕራባውያን ሀገራት ከሚቋቋመው መንግስት ጋር ተባብረው ይሰራሉ የሚለውም የአሜሪካ አቋም መሆኑ ተነግሯል። የታጣቂ ቡድኑ መሪ ሆናሉ ተብለው ሲጠበቁ የነበሩት ሐሽም ሰይፈዲን መገደላቸውን እስራኤል አስታውቃለች። እስራኤል ከሊባኖሱ ታጣቂ ቡድን ሂዝቦላህ ጋር እያደረገችው በሚገኘው ጦርነት አንድ መርህ የያዘች ይመስላል። መሪውን ወይም እረኛውን ምታው መንጋው ይበተናል። በአዲስ አበባ ከተማ አስተዳደር አካላት ያስተዳደሩን ቤቶች የማስተላለፍ ኃላፊነትና አፈጻጸሙን ለመወሰን የወጣው ቁጥር 19997 የኮንዶሚኒየም ቤት የደረሰው ሰው ለሶስተኛው ግን በሽያጭ ሊያስተላልፍ የሚችልበትን የጊዜ ገደብ አስቀምጧል። ጤና ይስጥልን የተወደዳችሁ ተመልካቾቻችን ምን ጊዜም ለኢትዮጵያ ከመሰረው ሀገረ ቴሌቪዥን የለተረቡ ጥቅምት 13 ቀን 2017 ዓ.ም ምረት ለታዩ ዜናዎችን ይዘን ቀርበናል። ዜናዎቹን በማቅረቡ በኩል ሱባሎ ጋሻው አብራችሁ ቆይታ አድርጋለሁ አብራችሁኑ ነው። የኢትዮጵያ ብሔራዊ ምርጫ ቦርድ ለፓርቲዎች በሚሰጣቸው አገልግሎቶች ላይ የዋጋ ጭማሪ አድርጓል። ሀገረ ቴሌቪዥን ያነጋገራቸው የፖለቲካ ፓርቲዎች ጭማሪው ተጋነነ ነው ብለዋል። ይህም የፖለቲካ ምህዳሩ ላይ ጫና ሊፈጥር እንደሚችል አንስተዋል። ብሩክታይ ታስራት ተጨማሪ አላት። ምርጫ ቦርድ በአገልግሎት ክፍያው ላይ ያደረገው የዋጋ ጭማሪ የተጋነነ መሆኑን ፓርቲዎች ጠቆሙ። የኢትዮጵያ ብሔራዊ ምርጫ ቦርድ ጥቅምት 12 ቀን 2017 ዓ.ም ምረት የፓርቲዎች አገልግሎት ክፍያ ላይ ጭማሪ ማድረጉን አስታውቋል። ቦርዱ ለሀገር አቀፍና ለክልላዊ ፖለቲካ ፓርቲ ጊዜያዊ ሰርተፍኬት ለማግኘት 100 ብር የነበረውን ክፍያ ወደ 15000 ብር፣ ለሙሉ ዕውቅና ለሀገር አቀፍና ክልላዊ ፓርቲ 200 ብር የነበረውን ወደ 30000 ብር፣ እንዲሁም የተመዘገቡ የፖለቲካ ፓርቲዎች መሰረታዊ ሰነዶቻቸውን በጉባኤ አሻሽ ሎ ሲያቀርቡ 30 ብር ይከፍሉ የነበረውን ወደ 5000 ብር እንዲሆን መወሰኑን አስታውቋል። በጉዳዩ ላይ ያነጋገርናቸው የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ሊቀመንበር ዶክተር ራሂል ባፌ ቦርዱ መሰለ የአገልግሎት ክፍያዎችን መወሰን በአዋጅ የተሰጠው ስልጣን መሆኑን አንስተው የአገልግሎት ጭማሪው ከነበረው አንጻር የተጋነነ ነው ብለው ያምናሉ። ቦርዱ ከፓርቲዎች ጋር ካለው ግንኙነት አንጻር ፓርቲዎች ቢያወያይ የተሻለ መሆኑንም አንስተዋል። ቦርዱ ይህን አይነት ውሳኔ ወሰነው በቁጥር የበዙትን ፓርቲዎች ለመቀነስ አለሙ ነው ብለው እንደሚያምኑም ሊቀመንበሩ አጠቁመዋል። አሁን ያለው ደግሞ የፖለቲካ ፓርቲዎች ብዛት ለኔ አግባብነት ያለው አይመስለኝም። መሰባሰብ ተገቢ ነው። በአንድ ክልል ያሉ ፓርቲዎች እንኳን የክልላቸውን ችግር በጋራ ተወያይተው ወደ አንድ ሳቤ የሚመጡበት ቢበዛ ወደ ሁለት ሳቤ የሚመጡበት አይነት ነገር ቢኖር ጥሩ ነበረ። ያ ሳይሆን ቀርቶ አሁን ከቅርብ ጊዜ ወዲህ በጣም እየሰፋ የመሄዱንም አዝማሚያ በማየት ይመስለኛል ምርጫ ቦርድ ወደዚህ አይነት ዲሲሽን ይሄደው። ይሄ የኔ ግምት ነው ፐርሰናሊ። ሌላው ጣቢያችን ያነጋገራቸው የህብረ ኢትዮጵያ ፓርቲ ሊቀመንበር አቶ ግርማ በቀለ ቦርዱ ያደረገው ጭማሪ የተጋነነ መሆኑን አንስተው ጭማሪውን ከመገናኛ ብዙሃን መስማታቸውን ገልጸዋል። ቦርዱ ፓርቲዎች ውይይት ሳያደርጉበት የወሰነው ውሳኔ መሆኑ እንዳሳዘናቸውም ጠቁመዋል። ራሽናሉን ለምን እንደዚህ እንደተደረገ ተነጋግረን ነበር የሚወጡት አሁን ግን እኔ ከሚዲያ ላይ ነው ያየው እና ሰርፕራይዝ ነው የሆነብኝ what's going on inside there ምንም የምናቀው ነገር የለም ግን ከተለመደው አስተራር ውጪ እንደዚህ ያለ ነገር በሚደረግበት ጊዜ እና የለውጡ መጠን በዚህ ልክ መደረጉ ምን ኢምፕላይ ያደርጋል የሚለው ነገር አጣያቂ እንደሆነ ነው እንደተገነዘብ ነው። እጅግ በጣም የበዛ ነው። ምክንያቱም መጀመሪያ ከነበረው ከ150 እጥፍ በላይ ያደገበት ነው። 100 ብር የነበረውን 15000 ብር፣ 200 የነበረው 30000 ብር ምናምን ማለት 150 እጥፍ በላይ ማለት ነው። የተደረገው የዋጋ ጭማሪ በሀገሪቱ ካለው ጠባብ የፖለቲካ ምህዳር ጋር ተዳምሮ በተለይም እንደ አዲስ ተቋቁመው ያሉ ፓርቲዎች ላይ ጫና ሊፈጥር ይችላል ብለው እንደሚያምኑ ጠቁመዋል። ፎርሱ ገና ለመመስረት የሚፈልግ
ፓርቲ እንትን 15000 ብር ፕሮዲዩስ ለማድረግ በኢትዮጵያ አገራዊ ተጨባጭ ሁኔታ ውስጥ አስቸጋሪ ሁኔታ ይፈጠር እንደሚችል ገምታለሁ። የቦርዱ ሰዎችም ኢትዮጵያ ውስጥ አብረን ያለን እንደመሆናቸው መጠን ከዚህ የሚረዱት ነገር ይኖራል ብዬ አስባለሁ። ለኔ የአገራችን የፖለቲካ ፓርቲዎች የመጫወቻ ምህዳሩ የሚታወቅ ነው። በጣም አስቸጋሪ ነው። በጠባብ መስፈርት ውስጥ ነው እየታለፈ ያለው። ግን እንዴት እንሂድ ላይ መነጋገር ያስፈልጋል። አየህ በህገ መንግስት ደረጃ የተቀመጠ ነገር መደራጀት ይቻላል የተባለ ልቅ ነገርም ቢኖረው እንኳን አለ አይደል አሁን በብሔራዊ ምክክሩም ሊነሳ ይችላል ብለን እናስባለን። በሌላም መንገድ ግን ብዙ መንገዶች ነበሩ። ስትራቴጂው ሲቀየስ በየትኛው እንሂድ መባል ይችል ነበር ብዬ አስባለሁ። ከዛ ባለፈ አሁን ይሄ ከነበረው ተመን ጋር ሲታይ አግባብነት ያለው አይነት ሌላው ሐሳባቸውን የሰጡን የእናት ፓርቲ አመራር አባል አቶ ጌትነት ወርቁ መንግስት በቅርብ ያደረገ ካለው የኢኮኖሚ ማሻሻያ ጋር የተያያዘ ነው ብለው እንደሚያምኑ ያነሳሉ። የዋጋ ጭማሪው የተጋነነ መሆኑን የሚያነሱት አቶ ጌትነት ይህ አይነቱ እንቅስቃሴ ጠቃሚም ጎጂም ጎን ሊኖረው እንደሚችል አንስተዋል። አንድ ፓርቲ ሲቋቋም 15000 ለቅድመውቅና 30000 ለሙሉቅና 45000 ይከፍላል ማለት ነው አይደል? እንግዲህ ሰነዱን ደግሞ የመጀመሪያ ድራፍት ካስገባ በኋላ ወይ ምናምን እንደገና ሌላ 5000 ይሰጣል። ሶ 50000 ብር ይከፍላል ማለት ነው። ይሄንን እንደበጥቂቱ እነሱ ጫማ ላይ ሆነን ከጥቅም አንጻር ልናየው እንችላለን። ጉዳቱ ምንድነው? ጉዳቱ እንደምታውቀው ባንድም በሌላ መንገድ ቤዚካሊ እንዲህ ያለው ነገር ስታስብ የመጀመሪያ አንድ ለምሳሌ መተንፈሻ አማራጭ የሚኖርህ እንዲህ ያሉ የህጋዊ ማዕቀፎችን ተጠቅሞ ለመሞገት መሞከር ነው አይደል? ስለዚህ የሐሳብ ፍጭትን የሐሳብ ትግልን ማይን በፓርቲ ተደራጅቶ ሐሳብ ማቅረብንና መሞገትን ደግሞ አደጋ ውስጥ ሊከተው እንዳይችል ደግሞ በጣም ያስፈራል። በጉዳዩ ላይ የምርጫ ቦርድን ሐሳብ ለማካተት ያደረግነው ጥረት አልተሳካም። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የጋዛው ጦርነት ከተጀመረ ወዲህ በመካከለኛው ምስራቅ 11ኛ ጉብኝታቸውን እያደረጉ ይገኛሉ። በዚህ ጉብኝታቸው ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር የተገናኙት ሚኒስትሩ ሐማስ ጋዛን ማስተዳደር የለበትም በሚለው ጉዳይ ስምምነት ላይ ደርሰዋል። እስራኤል የጋዛን የእርዳታ አቅርቦት ልታሻሽል እንደሚገባም ጠቁመዋል። በዝርዝር ልንመለከተው ወደናል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ወደ ኢየሩሳሌም አቅንተው ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና ከሌሎች ሀገሪቱ ባለስልጣናት ጋር መክረዋል። ሐማስ እስራኤልን ካጠቃ ወዲህ ወደ መካከለኛው ምስራቅ ቀጠና የእሳቸውን ያህል የተመላለሰ የአሜሪካ ባለስልጣን አይገኝም። የአሜሪካን ብቻ ሳይሆን እስራኤል ወዳጆቼ ናቸው ከምትላቸው ሀገራት በሙሉም ቢሆን ባለፈው አንድ ዓመት ውስጥ የኝህን ሰው ያህል የእስራኤልን ብሎም የቀጠናውን መሬት የረገጠ የለም። እስራኤልና ሐማስ የተኩስ አቁም ስምምነት ላይ እንዲደርሱም ወደ ግብጽና ኳታር በተደጋጋሚ ተጉዘው መክረዋል። ምንም እንኳን ይህ ምክር በሺዎች የሚቆጠሩ ፍልስጤማውያንን ከሞት ባይታደግም ከ100 እንደሚበልጡ የሚነገርላቸው በሐማስ እጅ ያሉ እስራኤላውያንን ከእገታ እንዲለቀቁ ባያስችላቸውም ሰውየው ግን ያሁኑን ጨምሮ ለ11 ጊዜያት ወደ ቀጠናው በመመላለስ ሲመክሩ ከርመዋል። የሐማሱ መሪ የሐያ ሲንዋር በተገደለ ማግስት ከዚህ በኋላ ጦርነቱን ለመቋጨት መስራት አለብን ሲሉ የተደመጡት የአሜሪካው ፕሬዝዳንት ጆ ባይደንም ቢሆኑ የውጭ ጉዳይ ሚኒስትራቸው አንቶኒ ብሊንከንን ወደ ኢየሩሳሌም ልከው በጉዳዩ ዙሪያ ከእስራኤል ጋር እንደሚወያዩ ነበር ይፋ ያደረጉት። እንደው ያደርገውና የጋዛው ጦርነት ቢቋጭ ጋዛን ማን ያስተዳድራል በሚል ርዕሰ ጉዳይ ላይ የተመካከሩት ኔታንያሁና ብሊንከን ሐማስ ጋዛን እንዲመራ አንፈቅድም በሚለው ዙሪያ ከስምምነት ከፍ ያለ መግባባት ላይ ስለመድረሳቸው ነው የተሰማው። በፍልስጤም ሲቪል መንግስት ይቋቋማል፣ ጋዛን መልሶ ለመገንባትም ምዕራባውያን ሀገራት ከሚቋቋመው መንግስት ጋር ተባብረው ይሰራሉ የሚለውም የአሜሪካ አቋም መሆኑ ተነግሯል። እስራኤል በእርግጥ ከጦርነት በኋላ በጋዛ የሚኖረው ሁኔታ ላይ ፍላጎቷን ማስጠበቅ የሚያስችል የውሳኔ ድርሻ እንዲኖራት ትፈልጋለች በሚል በተንታኞች የሚነሳ ሀሳብ ቢኖርም ሁለቱ ሀገራት ግን ሐማስን ከጨዋታ ውጭ እናደርገዋለን በሚለው ዙሪያ ስምምነት ላይ ደርሰዋል።
فلسطين يهاجر النتوك أنان دي ستات ترقاقا ميت إياك أوچن ستاكر بكر مالج أميريكان ناسرائيل جن أهونن بيهون فلسطين يهاجر النتوك أنان دي ستاتن بميلو أقواما اتشو مزناتا اتشون تلان ترقاق طوال كاكنات بفيت إسرائيل يهاميريكا رداتا ودا غازان دايقاوا يكلك كلشنو بميل أنتوني بلينكن أنان يمكلاكيا منيسترو لويد أوستين يفرمو بيت إسرائيل يهاجان يرداتا كربوتن دي تاشاشل كالهون أجن أميريكا لإسرائيل يمتشارويت ورمى السرية دقافن دميدر كيمياتت ماستنقاكيا لإسرائيل درسواتال كذاك أنوديهم يسرائيل مجنانيا بزوان ودا غازا يهيدانو يميلوتن سباو يرداتا باجب سياس هايوسن بتوال أنتوني بلينكن تاريا كتقلائي منستر نيتاني هوغار كتويا يوباچو قود دايو چاندو يهو يرداتا كربوت قود داي مهنو تنقروال إسرائيل بغازا يميگن يوسوچن ديفنا قلوار رغالج يمنو رياك اياتشون انلق انبلو ازويك الروسوچن جن برهاب مكتاتن اندت ورسلت تتاك مالج بمالت تدقاقا ميوك اسادر صباتال أميريكان بتون يهنن وقسا يزا إسرائيل انتايق عالج مسلون وقسا ورق عدر رقوت إسرائيل بالا سلطاناتم رهابن اندت ورمس ساريال تتك أمن مسيلو بتدقاقامي تدمدوال ولتو أميريكا منستروج بغارة بمهون إسرائيل انسياستنك قوغن هاگريتو باللفو تورات بيانس حامسا بمتو يميهون رداتا ودقازان داي قوادر قالج كزي درقيتوا لتتاك أبي قبال يميل من نشاني زونو أنتوني بلينكننا بنيامين نيتانياهو في تلافيت بتاعنا يبت يتلام تويج تاچو يهود دايس لما النساتو بينا قرم من تبالة من استوس سنة ميلونجن بجلس موكال تشالم. باللفوق قدامي إليوانو سوهز بولخ كاسيري أست إمي جنون يتكلم مينستر نيتانياهو بيت مات كاتو يتوصل. تكلم مينسترون نابالة بيتاچو بيتوست باينوروم يهيز بولات كاتجن إسرائيل وين الناس دنقت نبرم. تقلعي منستروم هزبو لها تفات سرطوال بزي مكنيات إسرائيل تلاتو تشوال لما تفاتي متادر غوزة مچاي سناك كلم سيلو بمهابا رايتس سرغز تالچو لها سفروال يهنن قد داي تاديا تقلعي منسترو كانتوني بلينكن غاربن براچو ويهتلاي سلمان ساتاچو جيروساليم بوست زقبوال يتكات أبنين يقدر يموكرا عندك اللال نقر من ملكتي اللبنم تقابيون ملاش انسات اللنم سيلو تدمدوال مريو تقدل بتهزب ملاشن دي ست أو سايهون يهاسن ناسر اللهان قد يالما ببك النبر يهن انتقات بتك لاي منسترو منو ريابيت لاي فتسامو أميريكا يهيها ياسين وارمك قدل انتكتلو آهون جيزيوي سلامنو يغازون مهونة يليبانو سنت أرنتن دي قواج يمار رقيا جيزيو آهون نو ستل بسفيو تدم تالج يتلان تووي يتم يهنن قد ياكات تتسلو مهونو نيتنقرو كزي قدم بدو أفريكا يسرائيل أمباسادر هونو يسروت آلون لين لدي دبليو بسات وتكالجن إسرائيل بطوراك محمد تمامنو نسكا قطلش درس عشنا في النتوان سات تارغا قد طور النتونا تاك أممي ميل ملكاتات شونا قرطوال إسرائيل بالا سلطانات كسامانيا اسكزت انا بمتو يميهونون يهاما ساكم اندهوم حامسا بمتو يميلرسون يهزوال هاكم اندو دمو ياسبال لويالو تليل بإسرائيل كابيني وست يهت أورنت اندك ومي يمي فلق اندم سويل لمبلوال اندك ارمو انباسا درقالس اكوهنم بيانس اسكاكت او اميركا مرج عدرس يهت أورنت مكانت الوهي كارينو إسرائيل عطان اكرابك التلاتشوه ليوان وستقات يهزوال هكفتان يامروش لا يانت عطار الاموان كتلالتش በቅርቡ የተገደሉትን ሐሰን ናስራላህን ይተካሉ ተብሎ ሲጠበቁ የነበሩት ሐሺም ሰይፈዲንን መግደሏንም አረጋግጣለች እስራኤል በሊባኖስ ወታደራዊ ዘመቻ ከጀመረች አንድ ወር ብቻ ቢሆናትም ሂዝቦላህን ከዋና ዋና መሪዎቹ በመነጠል ረገድ ውጤታማ ስለመሆኗ እየተነገረ ይገኛል በላይሆን ፍሳ ዝርዝሩን ተመልክቶታል ሂዝቦላህን ለሶስት አስር ዓመታት ያህል የመሩት ሰይድ ሐሰን ናስራላህ መገደላቸውን ተከትሎ እርሳቸውን በመተካት የታጣቂ ቡድኑ መሪ ሆናሉ ተብለው ሲጠበቁ የነበሩት ሐሺም ሰይፈዲን መገደላቸውን እስራኤል አስታውቃለች እስራኤል ከሊባኖስ ታጣቂ ቡድን ሂዝቦላህ ጋር እያደረገችው በሚገኘው ጦርነት አንድ መርህ ያዘች ይመስላል መሪውን ወይም እረኛውን መታው መንጋው ይበተናል ባለፉት በጣት የሚቆጠሩ ሳምንታት ውስጥ እስከ 100 ሺህ ተዋጊዎች እንዳሉት من نجر اللتن هزبولاه سيمرو ينبرو قلة سبوج يموساد نسرعينوش يميات كروب باتشو يهو افغالان تطور يميانت عطرب باتشو قالاك ابباو دانيل هاگاري موتاچون يميار رقاقتو اللاتشو هونوال عدسو موتاچو تنجر اللاتشو ترن يادقمو حاشم صافي على الدين هونوال أن هناك يوما آتيا حتما هذه الجدران لن تكون لأننا
في الداخل سنكون يسرائيل تور أديس باوتا مغلشا يزاري سو سامنتا كبابي يهزب الله سللا تقوام وانا مكامج على بفتسم كتكات حشم سيف الدين مغدلاتشون عرقاق جالوه بلوال بفرنجو چوتكم تسوست مالت مزاري هاكن اسرائيل بفتسم اچو عير تقات يسل سامتو حشم سايق قدلون دال كررو سين نقر بكويم كاسرائيل مهونة كتاتاكي بدونو بكل موتاتشوني مياررقاق زينا سايوتا كويتوال سيف الدين يهزب الله قمتو يمي بالو عمراروش بچا يمي قنوبت شورا مكربيت عبال نبرو يالو يا اسرائيل تور مكربيتو يتاتاكي بدونو پوليسيوش يمي ركا كوبتنا تالالا كسانيوش يمي وسنو بات مهونونا ساوكوال حسن ناصر الله بهيوت يالون بيهون مكربيت بالتا قنوبت هفتا يمرينتون سفراي ميزوت انيو موتاتشون اسرائيل يارغاقت اچلاتشو سيف الدين سلمهوناتشو يا اسرائيل تور كذب فيت يفادر قوم نبر يهزب الله تنكار رايزوتان دهون بمين نقرلت دووباي لبانوس اند غرغرو ساوانو يزمن كمر شيزت ايمتو سلسايته ولدوت حاشم سيف الدين يهزب الله سيقواقوام قدمو بودنون كتاكل عقلو مريوش مكاكل عاندو نبرو يهاسن ناصر الله يكرب بيت سبيهونوت سيف الدين يبودنو بولتيكاوي حايمانو تاوينا بحلوي مري بمهون بركاتا يسلطان اركانو چن تشاقرو يهزب الله هونين ياسو لمهون بكتوم نبر لكن دي ناصر الله اللو حاشم سيف الدينم باياتو لاو چودسيت ايراني تمارو سلمهون اچو مرجاو چاملا كتالو انيه سو كايران غاري الله اچو گنينيونت ودقاب چام كفيالنو يهيران ابيوتاوي زبهاي لازاجن بروتنا بهاي حايا با امريكا تقاتي تقدلوت ميجر جنرال قاسم سليمانين سيتلج دل بالسرق كوندلج اچو غارا قابتوال ورها قنبوت اولا تشاسرا سبات امريكان ساودي عربيا باش باري نتي فرجو اچو حاشم صافي على الدين ويم حاشم سيف الدين موت بركات تام مرارو چونيات تالم نگنيو حزب الله بانكرتلاي جورو دقفن دمي هونبت آيات تراترم علي حسين حازما بتلانت الناولت يه اسرائيل تورك سيف الدين غار موتاچوني عرقا قتلا اچو ليلانيو يه حزب الله مرين اچو يتاتاكي بدنو يسللا مسرابيت وان نامك مچالاي عزا جندهون يتنگرلا اچو علي حسين حازما باسرائيل يرتقات يه سيف الدين يموت سوا يتقون اچو يتور مكونن هونوال يتقلاي منستر بنيامين نتانياهو منقس كغازاو تور النت قون بلبانو سوتا الدرائزة مچا بجمران دوروست بچا حزب اللهن يالا عمرار اسكرتو تال ببال ماقانن ايهونم بمكاكلن يوم سراك بمكنو تاتاكي بدنوش لاي تناتي ميادر قوت حاسن حاسن لروي ترسسين ناقرو اسرائيل بهولت تسامن تبچا حزب الله لاي يادر رغچو عمت مولو بهاماس لاي غازاو استقادر رغچو غار مسال مسامي هونو الالو بتلين بهزب الله كفتن يا پولتيكاوي ناو تادرائي عمراروش لاي يانت اترو يا اسرائيل الاما سكيت عما سلمهونو بمانسات باسرائيل لاي يتفزمو يتكم تسباتو يهاماس دنگتن يا تقات يكتناون تاتاكي وچ ودتور النت قوت تتواس قبا قمار نبري ملو تاسن منالباتم تاتاكي بدنو چو داگمو دم ماياگگمو بت درجا اي يگبو سلمهوناتشو آتنيو ناگرالو بهرگتم باشاچو سات يلبانو سن سماي يار رسو هدو يتاززوتن يفزمو يمگنوت اسرائيل متلکاچو موتن يارگزو يتور جتوچ يهزبو اللهن گومتو سووچيوت ترا بترا اي نتاقواتشو يگنالو هاگر زينا اندكترانو يتور داچو سملکاچو چاچنو داچاچر مرجوچن نالفالن سالي دابلي لاچو تشكر كاريو چننا تاتقاو سيويل بلبسو يتد تاكالات باس قد داجو نتاي مي يازو زيگوچ باسا سابيني توست اندم يگنو يسامكو عرقاق جالو بلوال የኢትዮጵያ ሰብአዊ መብቶች ኮሚሽን ባስገዳጅ ሁኔታ ተሰውሯል ካላቸው 52 ሰዎች መካከል 44 የሚደርሱት በመንግስት የጸጥታ ኃይሎች ተወስደው ያሉበት ቦታ ሳይታወቅ ካንዶር እስከ 9 ወር መቆየታቸውን በመርመራ ደርሼበታለሁ ብሏል። ከተጎጆቹ መካከል በመሽት አይናቸው ተሸፍኖ በተሽከርካሪ ከተጫኑ በኋላ በተለያዩ አዲስ አበባ ከተማ አካባቢዎች እንዲወርዱ ተደርገው ለመጓጓዣ በሚል ከ300 እስከ 1000 ብር ተሰጥቷቸው የተለቀቁ መኖራቸውንም ኮሚሽኑ በሪፖርቱ አመላክቷል። በተራዘመ ስር መደበኛ ባልሆኑ ማቆያ ቦታዎች ብሎም ባስገድዶ መሰወር ሁኔታ ውስጥ የሚገኙ ሰዎች ሁኔታቸው አሳሳቢ ሆኖ መቀጠሉንም ይሰመኩ አመላክቷል። በተለያዩ አካባቢዎች የሚያጋጥሙ ግጭቶችን በመስጋት ስራ ያቆሙ መምህራን ደሞዛቸው እየተቆረጠ መሆኑን የኢትዮጵያ መምህራን ማህበር አስታወቀ። በአንዳንድ ክልሎች የመምህራን ደሞዝ በጊዜ አለመከፈል በተለያዩ ምክንያቶች የደሞዝ መቆረጥና ይህንን ድርጊት የሚቃወሙ መምህራን ደግሞ የማንገላታትና የማዋከብ ሁኔታዎች እንዳሉ ማህበሩ ገልጿል። በጦርነት ሳቢያ ስራ ያቆሙ መምህራንን ማዛወር ካልተቻለም ባሉበት ቦታ ደሞዛቸው እንዲከፈላቸው ማህበሩ ጠይቋል።
በመቀሌ የሚገኙ አይደር ሆስፒታል ታካሚዎችን መመገብ እንዳልቻለ አስተውቋል። በዚህም የተነሳ በሆስፒታሉ በሚታከሙ ታማሚዎች ላይ ከፍተኛ አደጋ ተደቅኖባቸዋል ተብሏል። ዓለም አቀፍ ህብረተሰብ ፈጣን ድጋፍ እንዲያደርግለት ጥሪ አስተላልፈው ሆስፒታሉ ሁኔታው ወደ ቀውስ የተሸጋገረ ነው ሲልም ገልጿል። የመቀሌ ከተማንም ይሁን የክልሉ ኗሪዎች ያገለግል የነበረው ሆስፒታሉ በዚህ አመት የተበጀተለት በጀት ይወሮጭውን እንኳን ሊሸፍን የማይችል እንደነበር አመልክቷል። ሆስፒታሉ የርዳታጆች እንዲዘረጉለት በጻፈው ደብዳቤ በተመጣጣነ ምግብ ጥረት የተጎዱ ህሙማንን ጨርሶ መመገብ ማቆሙን ገልጿል ሲል ሪፖርተር ጋዜጣ ዘግቧል። በእንስሳት ሀብት ዘርፍ ያለው ንግቢያት ስስር የሚያሳድግ አህጉራዊ ኤክስፖ ሊካሄድ መሆኑ ተገለጸ። ኢትዮጵያ ከፍተኛ የእንስሳት ሀብት ባለቤት ብትሆንም በዘርፉ ያላት ምርታማነትና የነፍስ ወከፍ ፍጆታ ከዓለም ዝቅተኛ እንደሆነ ይነሳል። የእንስሳት ተዋጽኦ ምርት ፍላጎትም ከጊዜ ወደ ጊዜ እየጨመረ ቢመጣም በሚፈለገው መጠንና ጥራት ፍላጎቱን ማዳረስ አልተቻለም ተብሏል። በዘርፉ ላይ የሚታዩ ችግሮችን ለመቅረፍ የመፍትሄ ሐሳብ ያቀርባሉ የተባለላቸው ወደረዎች ሊካሄዱ መሆናቸው ተነግሯል። 13ኛው የኢትዮጵያ የዶሮ እርባታ ኤክስፖና 9ኛው የእንስሳት ሀብት አውደ ርዕይና ጉባኤ ከጥቅምት 21 እስከ 23 በሚሊኒየም አዳራሽ እንደሚካሄድ ተነግሯል። በኡጋንዳ ካምፓላ አቅራቢያ ነዳጅ በጫነ ተሽከርካሪ ላይ በደረሰ ፍንዳታ 11 ሰዎች መሞታቸው ተሰማ። ከሟቾቹ ውስጥ ሁለቱ ህፃናት እንደሆኑ ተነግሯል። ፍንዳታው የተከሰተው ተሽከርካሪው ከተገለበጠ በኋላ እንደሆነ ያስታወቀው ፖሊስ ያደረገው መንስኤ ያልተረጋገጠም ብሏል። ከሟቾች በተጨማሪ በአካባቢው ያሉ ሱቆችና መኖሪያ ቤቶች ለውድመት ተዳርገዋል። በአደጋው ሰለባ የሆኑ ሰዎችን ማንነት ለመለየት እንዳልተቻለም ተነግሯል። አደጋው በተፈጠረበት ሰዓት የአካባቢው ነዋሪዎች የሚፈሰውን ነዳጅ ለመቅዳት በመሄዳቸው የጉዳቱ መጠን እንዲጨምር አድርጎታል ነው የተባለው። ባለፈው ሳምንት በናይጄሪያ ነዳጅ የጫነ ተሽከርካሪ ባጋጠመው ተመሳሳይ አደጋ ከ140 በላይ ሰዎች እንዲሞቱ ምክንያት መሆኑ የሚታወስ ነው። የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በእንግሊዙ የሰራተኞች ፓርቲ ላይ በምርጫ ጣልቃ ገብነት ውንጀላ አቀረቡ። ዶናልድ ትራምፕ ውንጀላውን ያቀረቡት ለሀገሪቱ ፌዴራል ምርጫ ኮሚሽን ሲሆን እንግሊዝ ተፎካካሪያቸው ካማላ ሃሪስን የሚደግፉ ዜጎቿን በአሜሪካ ዘመቻ እንዲያደርጉ ልካቸዋለች በማለት ነው። ሆኖም ግን የእንግሊዙ ጠቅላይ ሚኒስትር ኬር ስታርመር የምርጫ ቅስቀሳ ዘመቻ ለማድረግ አሜሪካ የሄዱት በጎ ፈቃደኞች ናቸው ሲሉ የመንግስታቸው ድርሻ እንደሌለበት ተናግረዋል። የዶናልድ ትራምፕ ጠበቆች የእንግሊዝ ሰራተኞች ፓርቲ አመራሮች የካማላ ሃሪስን ምርጫ ቅስቀሳ ለማማከር መጥተው እንደነበር ደርሰንበታል ሲሉ ምርጫ ኮሚሽን እንዲያጣራ ጠይቀዋል። በአሜሪካ ምርጫ ሕግ የውጭ ዜጎች በክፍያ እስካልሆነ ድረስ በበጎ ፈቃደኝነት የምርጫ ቅስቀሳ ዘመቻ ማድረግ እንደሚፈቀድላቸው ይታወቃል። 16ኛው የብሪክስ አባል ሀገራት የመሪዎች ጉባኤ በሩሲያ እየተደረገ ነው። ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ በጉባኤው ለመሳተፍ ካዛን ከተማ ይገኛሉ። ኢትዮጵያ ከዚህ ስብስብ በተጨባጭ ምን ታገኛለች የሚለውን በሚመለከት ናርዶስ ታምራት ተከታዩን አዘጋጅታለች። የዓለማችን 45 በመቶ ህዝብና 28 በመቶን የዓለም ምጣኔ ሀብት የያዘው የብሪክስ አባል ሀገራት የመሪዎች ጉባኤ በትላንትና ዕለት ጥቅምት 11 ቀን 2017 ዓ.ም በይፋ ተጀምሯል። አስራ ስድስተኛው የብሪክስ አባል ሀገራት የመሪዎች ጉባኤ ላይ ለመሳተፍ በርካታ ሀገሮች ተወካዮችና መሪዎች ካዛን ከተማ ይገኛሉ። 2024ቱ የብሪክስ ጉባኤ በርካታ አጀንዳዎች ላይ እየመከሩ ነው። ከዚህ ውስጥ በአባል ሀገራቱ ትኩረት የሚሰጠው ጂኦፖለቲካዊና ኢኮኖሚያዊ ጉዳዮች ላይ፣ የብሪክስ ብሔራዊ ገንዘብ ንግድን ለማካሄድ በሚያስችል አማራጭ ዙሪያ ላይ እየመከሩ ይገኛሉ። የብሪክስ አባል ሀገራት በይፋ የተመሰረተው በጎርጎሮሳኑ አቆጣጠር በ2009 ነበር። በፈጣን እድገት የሚገኙት አምስት ሀገራት ጥምረት የሆነው ብሪክስ በቅርቡ ስድስት ሀገራት በአባልነት ተቀላቅለዋል። የብሪክስ አባል ሀገራት ጥምረቱ አሜሪካን ከምዕራባውያን አጋሮቿ ጋር የምትመራውን የዓለም ስርዓት በመቃወም ለአባላቱ መድረክ ለመስጠት መሆኑ የተገለጸ ይገኛል። ይህም ብሪክስ ከኢኮኖሚ ጎን ይልቅ ፖለቲካዊ ጎኑ የጎላ ነው እንዲባል አድርጎታል። የብሪክስ አባል ሀገራት ከህዝብ ብዛታቸው ባለፈ ጂኦፖለቲካዊ መስተጋብርን፣ የምጣኔ ሀብት ትስስርንና የባለብዙ ወገን የንግድና ልማትን ይጨምራል ተብሏል። የብሪክስ አባል ሀገራት 26 በመቶ የዓለምን የምርት ምጣኔ የሚሸፍኑና 50 በመቶ የሚጠጋውን የዓለም ኢኮኖሚ እድገት ባለቤቶች ናቸው። እንደ አውሮፓውያኑ አቆጣጠር በ2032 ላይ የብሪክስ ሀገራት አጠቃላይ ኢኮኖሚ
كبدن سوات حجارات إيكونومي أكبر كل درجة يدرس عليهم ميلو ملامن توشنا أكرو تشالو برازيل روسيا هند تشاينا دبوب أفريقيا كفبريكس أهلا يا أبال حجارات كتر وداسران كفي على هونال إثيوبيا جمرو يا بريكس أبال النتني تكرقلو حجاروش سعودي عربيا جبس يتبابروت عرب إمريتوشنا إيران ناتشاو بريكس بما دقلي لالو عدديس حقرات قابيا تشو تلك الدلن الناتو ببرن يزو بك اندميلي تامنال إتوبيا لما جمبركزي يبريكس عمتاوي قوبين لما ساتف دقلي منيستر دكتر أبي أحمد كازان كتامي قينيالو إثيوبيا كذي سبسوا بتجبج من تاجن يالج ترفنا كساروا من دنو يميلون كامت بفيت إثيوبيا إيكونوميكس مهابر إثيوبيا بريكس مكالاكلام من يسكن يلاتل إيتانا يعلم أكف أسماء مياسيل بعد الرقوتنات يهاجريتون ترفنا كسارا ببعلا موج عين تملكتوال لثمتو سهلاس عصوص تي مهابرو عبال إيتا إداس سوتناتو يإثيوبيا يبريكس عبال نتن ترفنا كسارا انديوم يبيس سراوش بتناتو تكام توال بمت أيكو كاكرب الله شو مكاكلم إثيوبيا بريكس بمكالاكلام لهاجريتو متاني حاب تكاميتا عالو يميلو نو سابا بمتو يميهونو تكاميتا اندالو النامنالن يميل من لاسة توال هونم جن حمسا عند بمتو يميهونو بالميوش إثيوبيا تمرتو مكالاكلام كمتاني حبتاوي تقميلك بوريتيكاوي واغاو كفتانيانو بلوال حيامس بمتو يميهونو الدقمو كتقمويلك بريكس بمكالاقلو كمراباويان حقرات لياس كفل يميشر واغا يامزنا البينات شو بزيم حمسامس بمتو يتناتو تساتافي يمتاني حبت بالميوش حقريتو عداديس بدروتشن لتكالاكل ويم يك أنا سباتي جلال يميل امنات هالاتشو من المنقوان يبدر هيداتو كأدن بلو يتجمرة بيهونم የጥናት ይፋ ከተደረገ በኋላ ኢትዮጵያ ከዓለም አቀፍ ተቋማት ከ10 ቢሊዮን ዶላር ያላነሰ እርዳታና ብድር ለማግኘት ስምምነት ፈጽማለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ ተሳተፉበት የመሪዎች ጉባኤ ለሶስት ቀናት የሚቆይ ነው። በስብሰባው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬዝን ጨምሮ ከ32 ሀገራት የውጭ ጉዳይ ሚኒስትሮች 24 ርዕሰ ብሔሮች 9 የብሪክስ አባል ሀገራት የተሳተፉ ይገኛሉ። የጋራ መኖሪያ ቤት ወይም ኮንዶሚኒየም በከተማው የሚታየውን የቤት ችግር ለመቅረፍ ታስቦ በመንግስት የተጀመረ ፕሮጀክት ነው። የኮንዶሚኒየም ቤት ፈላጊና የቤቶች ቁጥር ዛሬም ድረስ ባይጣጣምም እንደየወቅቱ የኮንዶሚኒየም ቤቶች እጣ ሲወጣ ይሰማል። የኮንዶሚኒየም ቤት የደረሰው ሰው ቤት መሸጥ ቢፈልግ 5 አመት መጠበቅ እንደሚገባው አዋጁ ያስገነዝባል። ለመሆኑ ስለ ቤት ሽያጩ ህጉ ምን ይላል የሚለውን የኢትዮጵያ ህጉ ምን ይላል የሚለውን ጠበቃው እንዲህ ነግረናል። ከነስተልን ጠበቃ እንዳልገይ ካሴ ነኝ ስለ ኮንዶሚኒየም ቤት ህግ አንዳንድ መረጃዎችን ላካፍላችሁ መጥቻለሁ። የጋራ መኖሪያ ቤት ወደኛ ሀገር በይፋ በህግ የተቀላቀለው በ1995 ዓመተ ምህረት ነው። በአዋጅ ቁጥር 370 መሆኑ ነው። አዋጁ አላማውን አሳክቷል ወይስ አላሳካም የሚለው ጥያቄ ሲያከራክሩና ሲጠይቅ ይስተዋላል። የአዋጁ አላማ በህጉ መግቢያ ላይ የተመለከተ ሲሆን እሱም በከተሞች ያለውን የቤት አቅርቦትና ፍላጎት አለመጣጣም ለመቀነስ የከተማ ቦታን በግል ከመሸንሸን በተጨማሪ ሌሎች የከተማ ቦታ አጠቃቀም አማራጮችን ጎን ለጎን ተግባራዊ ማድረግ አስፈላጊ መሆኑን በመገንዘብ የከተማ ቦታ ወደ ላይ ወይም ጎን ለጎን የተሰሩ ቤቶችን ለሚይዝ የጋራ ህንጻ ግንባታ ማዋል አነስተኛ የከተማ ቦታ የብዙ ሰዎች የጋራ ይዞታና መጠቀሚያ እንዲሆን በማድረግ የከተማ ቦታ አጠቃቀምና የቤት አቅርቦትን በማሻሻል እንዲሁም የከተሞችን ውበት በመጠቀም ረገድ የሚኖረውን ድርሻ መረዳት አስፈላጊ በመሆኑ የግል አልሚዎችና የህብረት ሥራ ማህበራት በጋራ ህንጻ ግንባታ ለሚኖራቸው ከፍተኛ አስተዋጽኦና የጋራ ህንጻ ቤት ለሚገዙ ወይም ለሌሎች በጋራ ህንጻው ላይ ባለመብት ለሆኑ ሰዎች ምቹ ሁኔታ በመፍጠር ለጋራ ህንጻ ግንባታ ወሳኝ በመሆኑ የጋራ ህንጻ ባለቤት አዋጅ ሊወጣ ይችላል። በአዲስ አበባ ከተማ አስተዳደር አካላት ያስተዳደሩን ቤቶች የማስተላለፍ ኃላፊነትና አፈጻጸሙን ለመወሰን የወጣ አዋጅ ቁጥር 19/97 የኮንዶሚኒየም ቤት የደረሰው ሰው ለሶስተኛው ወገን በሽያጭ ሊያስተላልፍ የሚችልበትን የጊዜ ገደብ አስቀምጧል። በዚህ መሰረት ገዢው ጠቅላላ ዋጋውን ከፍሎ ቢያጠናቀቅም ቤቱን ለሶስተኛው ወገን በሽያጭ ወይም በስጦታ ማስተላልፍ የሚችለው ቤቱን ከገዛ 5 ዓመት ሲሞላው ብቻ ስለመሆኑ የዋጁ ድንጋጌ ያገነዝባል። ይሁንና የቤት ግዢ ተፈጽሟል ሊባል የሚችለው እጣው ከወጣ በኋላ ነው ወይስ እጣውን ተከትሎ ከሚመለከተው አስተዳደር አካል ጋር ውል ከተረግዜ ጀምሮ ነው ለሚለው ጥያቄ አዋጁ ምላሽ አይሰጥም። ከአዋጁ ድንጋጌዎች እንደምንረዳው ከከተማው አስተዳደር ጋር የቤት ግዢውን ለማድረግ መብት የሚሰጥ እንጂ ራሱ የቤት ግዢውን አለመሆኑን መገንዘብ ይቻላል። በመሆኑም በአዋጁ መሰረት ገዢው ቤቱን ለሶስተኛው ወገን በሽያጭ ወይም በስጦታ ማስተላለፍ የሚችለው ቤቱን ከገዛ 5 ዓመት ሲሞላው ነው በሚል የተቀመጠው ጊዜ የሚቆጠረው እጣ ከደረሰበት ቀን ጀምሮ ሳይሆን
ገዢ የቤት ሽያጭውል ከሚመለከተው የመንግስት አካል ጋር ከፈጸመበት ቀን ጀምሮ ነው። የኮንዶሚኒየም ቤትና አምስት አመት ሳይሞላው መሸጥና መለወጥ ክልከላ መደረጉን ንብረቱን የመጠቀም ህገ መንግስታዊ መብትን ይቃረናል ሲባል ይሰማል። በርግጥም አከራካሪ ነው። የሆነ ሆኖ የኮንዶሚኒየም ቤት በዳታ ይዞ ከሆነ አምስት አመት የሚለውን ህግ የማይሰራና በጨረታ የሚሸጥበት አግባብ ያለ መሆኑን መረዳት ያስፈልጋል። አመሰግናለሁ።